እኔ እውነቴን ነው ገዳም ሄዳችሁ የምትናዘዙ ሰዎች ማረፍ አለባችሁ። እኔ እውነቴን ነው ገዳም ሄዶ መናዘዝ አይገባም። ለምን ለምን ነው ገዳም ሄደን ማናዘዝበት? እንግዲህ ለመነኮሳቱ ኃጢአት አስተዋውቀናቸው ነው የምንመጣው። እናንተ ጋር ያለነው መነኮሳትስ መቼም ኃጢአቱን የምናውቀዋል ለምደነዋል። በእውነቱ ማለት እኩል ነን አይዟችሁ በኃጢአት ግን እዚያ ያሉት ኃጢአት አያውቁ የማያውቁትን ኃጢአት ወስደን አስተዋውቀን እንዲህም ይደረጋል እንዲህ ብለው ከተማ ሂጅ ኃጢአት ልስራ ያሰኛቸዋል። ቆይ አንድ ነገር ልንገራችሁ። ወርቅ ካለበት ቤት፣ ጠጠር ካለበት ቤት ሌባ የት ይሄዳል? ስለዚህ ከአንድ መነኩሴና ከአንድ ምዕመን ሰይጣን በርትቶ የሚሄድ ወደ የት ነው? በደንብ ብዙ ጸጋ አለው፣ ብዙ ትግል ይጠበቅበታል።